ሰላም ሰላም እንዴት ናችሁ ውድ ኢትዮጵያውያን እንደምን ሰነበታችሁ እንደምን ቆያችሁ እኔ እግዚአብሔር ይመስገን ደህና ነኝ በመጀመሪያ የትገባ ብላችሁ ለተጨነቃችሁ ደጋፊዎቼ ጓደኞቼ ከልብ አመሰግናለሁ እኔ ሰላም ነኝ ትንሽ እረፍት ለማድረግና ራሴን ለመደበቅ ፈልጌ ነው እረፍት ለማድረግ የፈለኩበት ዋና ምክንያት ምንድነው ተበሳጭቼ ነው በትግል ሂደት ላይ መውደቅ አለ መነሳት አለ መካካድ አለ በኔ ላይ የተፈጸመው ክህደት ግን በጣም ስላስጠላኝና እጅግ ስለተበሳጨሁ ያልጠበቅኩትም ነገር ስለሆነ እስቲ ራሴን ላረጋጋ ብዬ ትንሽ ከአዲስ አበባ ወጣ ብዬ ወደ አንድ መንፈሳዊ ቦታ በመሄድ ለሁለት ሳምንት ራሴን አረጋግቼ ቆይቻለሁ በጣም ያናደደኝ ደግሞ ከሁሉ በላይ የገዛ ጓደኞቼ ያልኳቸውን የሚስጥር ለታሪክ ብዬ ያነሳሁት ፎቶ ለዲጂታል ወያኔዎችና ለህወሓት ሰዎች አሳልፈው ሲሰጡ በጣም ነው የተበሳጨሁት በጣም ነው የተናደድኩት ከዚህ በላይ ክህደት የለም እና በጣም ትዘ ኤክስትሪምሊ ከመናደ የተነሳ እስኪ አንዳንዴ ደግሞ እስኪ ራሳችን ወጣ ብለን ከመንፈሳዊ ዓለም ጋር በመታረቅ እስኪ ትንሽ እናስብ ስለዚህ ለዚህ ነው የጠፋሁበት ዋና ምክንያት አንዳንዶቻችሁ ታፍነዋል ተገድለዋል እያላችሁ እየሸለላችሁ እንደነበረ ደርሶኛል ያው እንግዲህ ብታፈን ብገደል ምንም ማለት አይደለም በተደጋጋሚ ምግዲያ ሙከራ እንደተደረገብኝ ይታወቃል ስለዚህ አዲስ አይደለም ግን እግዚአብሔር የተመሰገነ ይሁን የሰው ልጅ እድሜ ሰው አይደለም የሚወስነው ፈጣሪ ነው የሚወስነው ቀኔ ከሆነ ትሞታለህ ቀኔ ካልሆነ ደግሞ ትቆያለህ ከዛ ውጪ እኔ በዛ ነው ማምነው ብሞትም እኔ ምንም አላደረኩም ለዚህች ሀገር እቺ ሀገር ብዙ ጀግኖች ሞተውላታል ብዙ ሰዎች መስዋዕት ሆነውላታል እኔ ትንሽ ነው የከፈልኩት ባክመን ያክል አድርጌያለሁ ለሀገሬ ለህዝቤ ስለዚህ ደግሞ ከኔ የሚጠበቅ ግዴታው ዜግነታው ግዴታዬ ነው በመሃል ግን በትግል ላይ ያለ መጣላት አለ ከሁሉ በጣም የሚያስጠላው ግን መጣላት ቢኖርም ያለ ነው እንኳንኛ በ20ዎቹ በ30ዎቹ እድሜ ውስጥ የምንገኝ ትንሽ የትምርት ባክግራውንድ ያለን ብዙ ያላነበብን ብዙ የፖለቲካ ክህሎት ያልጨበጥን ብዙ ልምድ የሌለን ይቀርና ትልልቅ ሰዎች በፕሮፌሰር ማዕረግ በዶክተር ማዕረግ ሆነው ኢትዮጵያ ውስጥ ከሃፓ ጀምሮ እስከ ቅንጅት ብዙ መከፋፈል እንደነበረ ሁላችን እናቃለን ግን ሁለት ሞኞች ሲጣሉ ጉጉዳቸውን ያወጣሉ የሚባል አንድ ትግርኛ አባባል አለ ሁለት አሻንት ባሱ ጉጉደም ዋጾ አይነት ከሆነ ይውልን እኔ ወደዛ አልወረድኩም ሁሉ በጣም ያስጠላኝና የደበረኝ እኔ በተመታው ጊዜ አደጋ በደረሰብኝ ጊዜ ይኸው ተመትቻለሁ ብዬ ለሶስት ሰው ብቻ ነው ደኝቼ ስለሆኑ እነሱ ግን አወጡት ከዛ በኋላ በቃ አስጠላኝ ኢትዮጵያ ውስጥ በቃ ወይ ማሽቃበጥ አለብህ ለመኖር ወይ ውሸታም መሆን አለብህ ወይ አስመሳይ መሆን አለብህ ካልሆነ እንደኔ አይነቱ ግትር ባህሪ ያዘ ሰው እንደሚበላና የትም ቦታ እንደማይደርስ አንዱ ማሳያ መሆን ገባኝና ከዛ በኋላ ብዙ ኑና አስተርቃቹ እናነጋግራቹ ብሎ ብዙ ትላልቅ ሰዎች ቀጠሮ ይዘው ይነበር ስማቸው መግለጽ ይቻላል እኔ ግን አልፈለኩም ከዚህ በኋላ ከመካካድ ውጪ ፎቶውን አሳልፎ ከሚሰጠ ሰው ድጋሚ አብረን እንታገላለን ይቀርና ድጋሚ ፊት ለፊት ለማሳየት ራሱ በጣም ያስጠላል ከዛ በኋላ ራሴን አገለልኩ ራሴን በቃ እኔ አስተማሪ ነኝ ፈንቅል መስሪቻለሁ ብዙ ተቀባይነት አግኝቷል እንደ ተፈለገው ህወሓትን ማሸነፍ አልቻለም ያው ሪያሊቲ የታወቀ ነው ለዚህ ምክንያቶች አሉብን ያው እንደ ፕሮፖጋንዳ እንደ ፌስቡክ ጮሆቱ በተጨባጭ መሬት ላይ ወርደን ህወሓትን ማሸነፍ አልቻለም ወጣቶች አደረጃጅተን ነበር ለዚህ ሁሉ ምክንያቶች አሉት የፋይናንስ ችግር አለ እንዳልኳችሁ እንደዚህም ያለ መተማመን እኔና ጓደኛዬ ካልተማመንን የኛ አባል ይሆናል ብሎ ያሰብነው ሰው እኛን አምኖ ሊመጣ አይችልም የትግል አንድ መሰረት የትግል ዋናው ቁልፍ ነገር መተማመን ነው ከሄደት አለመፈጸም ነው የዲሲፕሊን ችግር ምናምን የሚስተካከል ጉዳይ ነው አንድ ሰው በትግል ላይ ዲሲፕሊን ችግር ካለው በሂደት ይስተካከላል ካልተስተካከለ ደግሞ እርምጃ ይወሰዳል
እሱ ዲሲፕሊን ችግር አለውና ሚስጥር አሳልፈው መስጠት ማለት ግን ይከደት ነው። ለትግል ወደ ኋላ መመለስ ነው። ፈንቅል እዚህ አድርሰናል። ጥሩ ተቀባይነት አግኝተዋል። በኢትዮጵያውያን ዘንድ ጥሩ ድጋፍ ነበረን። ኋላ ላይ ግን በትምርትም ያልበሰሉ አንዳንድ ሰዎች ገብተው ተልእኮም ያላቸው ይመስለኛል። እኔ ጥርጣሬ ነው። ዝም ብሎ ከመሬት ተነስተው ወደ ሚዲያ አይወጣም። ስለዚህ እኔ በቃ ደበረኝ፣ አስጠላኝ። ኢትዮጵያውያን ብዙ ያመኑበት ብዙ ያሉን ብዙ የደገፉን ብዙ ስራ መስራት ስንችል ገና አንዲት ወረዳ እና አንዲት ዞንን ትግራይ ውስጥ አደረጃጀትን አንዲት ነገር ሳናደርግ እርስ በርሳችን መበላላት ተጀመረ። አንተ እንደዚህ ሆነልህ፣ እገለ እንደዚህ ያደረገልህ፣ እገለ እንደዚህ ሆንክ፣ እገለ እንደዚህ ላንተ ላከ፣ ወደ ጥቅም ገባን። ይሄ በጣም ያስጠላል። ትግልና ጥቅም መለያየት አልቻልንም። ጓደኛ ነው። ጓደኛ ይብጠቀም እኔ ደስ ይለኛል። እኔ የምለካው ፈንቅል ምን አደረስከው? እንደ ሊቀመንበር ምን አደረግ? እኔ ለምሳሌ እንደ ሊቀመንበርነት ብዙ ስራ ሰርቻለሁ። ፈንቅል ላይ ልክ የሆነ ፕሬስ ኮንፈረንስ አዘጋጅቻለሁ። ከባለ ሀብቶች በመነጋገር ባለ 5 ኮከብ ሆቴል በነፃ እንድንሰበሰብ አድርጌያለሁ። ብዙ ስራዎችን ሰርተናል። ግን ከመስራት ይልቅ የጠንካራ ሰው ትንሽ የደካማ ጎን እንደ ነጥብ በመያዝ ሁሌም በመተቸት የሚቀናቸው ሰዎች አሉ። በተፈጥሯቸው አይሰሩም። ግን ለሚሰራ ሰው ትንሽዬ ነገር ካገኙ በቃ እሷን ማብላላት። የስፔሻሊ የሰሜኑ ፖለቲካ እርስ በርስ መጠላለፍ በጣም ነው የሚያስጠላው። ትግራችን እሱ ነው። ከዛ አልወጣንም። እስፔሻሊ የትግራይ ብሔረሰብ የምንባል እርስ በርሳችን ብዙ አንስማማ። ራስ በራሳችን ነው የምንበላላው። አንዱ በአንዱ መቀኛ ይነሳል። ሚዲያ ላይ አንተ ጥሩ ተቀባይነት ስላገኘህ እኮ ስላንተ እንዴት ብዬ ነው እኔ ተቀባይነት የማገኘው ብሎ ከመጣር ይልቅ ስላንተ እንዴት ነው የማወድቀው ብሎ ይነሳል። አንድ አድናቂ ሱፍ ከገዛልህ እኔስ እንዴት ነው ሱፍ የሚገዛልኝ ከማለት ይልቅ እንዴት አንተ ገዛልህ ብሎ ሌላ ነገር ያሽሟጥጣል። ይህ ደግሞ በጣም ያስጠላል። ከሰብአዊነት የወጣ አስተሳሰብ፣ ምቀኝነት። ለዚህ እኮ ነው ድሆች ይሆን፣ ለዚህ እኮ ነው እስካሁን ያላደግ ነው፣ ለዚህ እኮ ነው በ3000 ዓመት እስካሁን በበሬ የምናርሰው፣ ለዚህ እኮ ነው እስካሁን ስንዴ የምንለምነው። ስፔሻሊ መቀኞች ስለን መቀኝነት ስላለን እርስ በርሳችን ከመስራት ይልቅ ማውራት፣ ማማት፣ መቦጫቅ ይቀናናል። ኬክ መብላት ነውር ነው። ፓስታ መብላት ነውር ነው። ፒዛ መብላት ነውር ነው። ፍቅረኛ ከያዝክ፣ አንተ ቺክ ከያዝክ በቃ ነውር ነው። እንዴ መኖክሴ ነኝ እንዴ? ጳጳስ ነኝ እንዴ? እኔ የማፍቀር መብት እኮ አለኝ። ሴት የመያዝ መብት እኮ አለኝ። ተፈጥሮ አለኝ። በቃ እዛ ተደብቆ ግን እሱ ሌላ ጉድ እኮ ነው የሚያደርገው። በጣም ያሳዝናል። ግን አሁንም እኔ ቃል ምገው ለኢትዮጵያውያን እኔ ትግሌን ቀጥላለሁ። እኔ አስተማሪ ነኝ። በሙያ አስተምሬ እኖራለሁ። የትኛውም ግል ትምህርት ቤት ያው አሁን በአንድ ግል ትምህርት ቤት ዳይሬክተርነት ና ተብዬ ውላ ስር ነው ሰራለሁ። ሙያ አለኝ። እስኪ ለህዝባችን ትንሽ ነገር እናድርግ። እስኪ እንታገል። ስፔሻሊ የትግራይ ህዝብ የታገለለት ዓላማ ግቡ አልመጣም። ዲሞክራሲ ትግራይ ውስጥ የለም። ፍትሃዊ የሀብት ክፍል ትግራይ ውስጥ የለም። ጥቂቶች በልጽገዋል። አብዛኛው ግን በድህነት ነው እየኖረ ያለው። ስለዚህ ያ ነገር እናስተካክል ብለን ነው እየታገልን ያለ ነው እንጂ ወይ ሙያ ስለሌለን ወይ ጥቅም ለማግኘት አይደለም ወደ ፖለቲካ የገባ ነው። ጥቅም ለማግኘትማ ሌላ ቦታ ነበረ የምናውቀው የምንገባበት። አንዳንዶቹ ግን ከመስራት ይልቅ ማውራት ማማት የሚቀናቸው ወይ አይጽፉ ወይ አያነቡ ወይ ተቀባይነት የላቸውም ወይ አነጋገር አይችሉም። ስለዚህ በዛ ምክንያት ነው እኔ በጣም ደበረኝ። እዚህ ኤክስትሪምሊ ክህደት እኔ ላይ ሲፈጸም በጣም ክህደት ነው የተፈጸመው። እንዴ ወይ እዚህ ማን ነው ሳባረርክ የሚለው? በየትኛው ህገደም በየትኛው አንቀጽ? ፈንቅል ፓርቲ ነው እንዴ? ወደዛ እንኳን ብንሄድ እሺ ፓርቲ ነው ፓርቲ አይደለም?
ጓደኛሞች ነን ፌስቡክ ላይ እንተዋወቅ ነበር ስለዚህ እስኪ አትግል አንድ ላይ ሞባይል አድርገው የትግራይ ወጣት እና አነሳሳ ብለና ያነሳ ነው ከመሪ ተነስተ እኮ እንደዚህ አይጻፍም እኮ አይባልም ነውር እኮ ነው ማን ለማስደሰት ነው ከዛ በኋላ ስነማና መስጋኝ ሆነው ቀሩ በጣም ይገርማችሁ ሁላችሁም ታቁታላችሁ ሙለር ጮማ የሚባለው ፌስቡክ የሚታወቃለ አንድ የፈንቅል ነኝ ብሎ ሬንጀር ለብሶ አንተ ፈንቅል አይደለም ፈንቅል የመረጠ ሰው የለም ብለን እኛ እርምጃ ወሰድበት ድምጽ ወያኔ ሄዶ ፈንቅል የሻብያና የብልጽግና ተላላኪ ነው ብሎ ኢንተርቪው የሰጠ አሁን የፈንቅሎች አድናቂው ነው መጣ ዩ ሲ እዚ ላይ ነው ድራማ ያለው እዚ ላይ ነው ቁማሩ ያለው እንዴ ሚኪ ተስፋይ ሙሴ ነው ብሎ አሁን አደነቀ። በድምጽ ወያኔ ቴሌቪዥን ግን ፈንቅል የሻብያና የብልጽግና ተላላኪ ነው ብሎ የተናገረ ሰው። ሽጉጥ እንደዚህ አርጎ አስፈራራን ሊገድለን ነበር ህግና ስርዓት ባለባት ሀገር። ማን ነኝ እኔ ከህግ በታች በላይ ነኝ እንዴ? ለምን ነው መገድለው? ለምን ታዲያ ክስ አይመሰርትም? ለምን አላሳሰረኝም ያን ጊዜ? እኔ የመግደል ሙከራ ካረኩበት እኔ ከገበላይ ነኝ ማን ነኝና ነኝ አንድ ተራ ሰው እኮ ነኝ የሌለ ያልተደረገ ትናንት አፈን ጀግና ጅግና ያልከው ሰው ዛሬ ይህ ባህሪ አለብንኛ እኛ በመንፈልገው ካለ ሄደ ትናንት አንበሳ ጀግና ያልነው የነበረ ሰው ዛሬ አንተ ፈሪ አንተ የዋተራ ይሄ ነው ልምዳችን የየትም አያደርሰንም ያደክመናል እንዴው እኛ ብዙ ህልም ነበር ብዙ ስራዎችም ሰርተናል ግን ምን ዋጋለው ሰዎች ገቡ ሰዎች ተበላሹ አሁን ጠንክረው አልፈንቅል ስትቀጥል እስትቦክሩት የማን የለው By the way, ትግራይ ውስጥ ያሉ የኛ አደረጃጀቶች በሙሉ ስልክ እንዲቀይሩ ተደርገዋል። አደጋ እንዳይደርስባቸው ታችኛው መዋቅር በጣም አመሰግናለሁ። ወሬ በወሬ አይደለም በማማት አይደለም ትግል የሚመጣው በቁርጠኝነት በታማኝነት ነው። ከሁሉ በላይ ደግሞ በጓድ ክህደት ማድረግ መጥፎ ነው። ክህደት አይደረግም ነውር ነው። ማን ነው ሆዱ የረገጠ ሚስጥር ማወጣው እንዴ? አኔ እኮ ብዙ የጓደኞቼ ሚስጥር አለኝ። አብረን ስንታገል እዛ ስብሰባ ስናደርግ ስክሪንሾት ያረኩት እኮ ብዙ ነገር አለ። አየ ፈንቅል አመራር የሚል ነበርን እዛ ላይ አሁን መለጠፍ አለብኝ እሱ ዛሬ ተጣልቻውልና እሱ ማውጣት አለብኝ ማን እንዳለ ምን እንዳደረገ እሱ አሁን ማውጣት አለብኝ እኔ አጀንዳ ይዘን የተከማገም ነው የሰራ ነው ስራ ማውጣት አለብኝ አይደረግም አላደርገውም ምክንያቱም ዲሲፕሊን የሚባል አለ የፖለቲካ ዲሲፕሊን አለ ከሁሉ በላይ ደግሞ ታማኝነት የሚባል ነገር አለ ሚስጥር የሚባል አለ ስለዚህ ለዛ ነው እኔ ትንሽ ራሴን አረፍ ለማድረግ ብዬ ነው የጠፋሁት እንጂ ያገተኝ የለም የታገትኩት የለም ማንንም ያግተኝም ማንንም አይገድለኝም እኔ ወንጀለኛ አይደለሁም እኔ ንጹህ ኢትዮጵያዊ ለፍትህ ለዲሞክራሲ መታገል አንድ ተራ ሰው እንጂ የማንም ጠላትም አይደለም ጠላት የለኝም እኔ ህዋትም ጠላት አይደለም እኔ ህዋት ጠላት ያለው ከናንተ እኛን ሻላለን ለኛ ስጡን ለትግራይ ህዝብ የተሻለ አማራጭ አለን ነው ምንለው እንጂ እኔ ጠላቴ ነው አለ ጠላትም የለኝም አንዳንዶቻችሁ ግን ከሰውነት እየወጣችሁ ነው ጠፋ ተገደለ ስለው ሰው ከሞተ የሚደሰት ማንንም ሰው ይሄ ሰው አይደለም ስፔሻሊ ግን ደረጃ ሀብ ተወልድ ጓደኛዬ የዜናቱብ መለስ በስራት የመሳሰላችሁ ሌሎች ኢትዮጵያውያን ዘብሔር ላይራ የሚባል የትገባህ ብላችሁ የተጠነቀቃችሁልኝ እኔ ያለሁ ትንሽ አይምሮን ለማረጋጋት በአንድ መንፈሳው ቦታ ሄጄ ወደ ሁለት ሳምንት ከመናምን ቁጭ ብዬ
ከራሴ ጋር እየታረቁ እየመከርኩ ነበር እንጂ ማንንም ያገተኝ የለም ማንንም ሊያግተኝ አይችልም አሁንም ትግሌን እቀጥላለሁ አጠናክሬ ፈንቅል ብራንድ ነው የኔ ብራንድ ነው ፈንቅል የራሴ ነው የማንንም አይደለም ማንንም ኮልኮሌ መሃይም ስሙ መጻፍ የማይችል ዘጠነኛ ክፍል ዛሬ መጥቶ ፈንቅል ይላል አይችልም አንድ ተንተን ብለው መተንተን መናገር እንኳ ራሱን መግለጽ የማይችል መሃይም መጥቶ ፈንቅል ይላል ፈንቅል ብራንድ ነው ቀልድ አይደለም ብራንድ አርገነዋል ፈንቅል አሁንም ይከተላል እኔ ራሴ ፈንቅል ነኝ ፈንቅል ብዬ ብቻዬን መታገል ይችላል ማንንም ፈንቅል ነው መታገል ይችላል ስለዚህ እኔ ትግሬ ቀጥላለሁ አሁንም በድጋሚ ውድ ኢትዮጵያውያን የትገባ ብላችሁ ለተጨነቃችሁ አመሰግናለሁ እኔ ያለሁ አልከፋኝም ስፔሻሊ በዚህ ጉዳይ ላይ አንድ አንድ ባለ ሀብቶች ያረጋችሁልኝ ድጋፍ በጣም አመሰግናለሁ እግዚአብሔር ይስጥልኝ እታገላለሁ አሁንም እስከ መጨረሻው ድረስ አላማይን እስከምሳካ የህይወት መስዋዕት ለመክፈል ዝግጁ ነኝ አመሰግናለሁ እግዚአብሔር ይስጥልኝ ጨርሻለሁ